ትዕይንተ ዜናችን ተጀምሯል። እዚህ ከጀርባ የምትመለከቱት 18 አስክሬኖች የተቀበሩባቸው ናቸው። ጀግናው የመከላከያ ሰራዊትና የአማራ ልዩ ኃይል አባላት የፋኖና ሌሎችም የሚሊሻ አካላት በርካታ አካባቢዎችን ነጻ ያደረጉ ይገኛሉ። አሁን የምንገኘው በወልቃይት ጠገዴ ዳንሻ ዙሪያ አካባቢ ላይ ነው። የተወሰደ ባለው የህግ ማስከበር እርምጃ በተለያዩ ግንባሮች ሽንፈትን እየቀመሰ ይገኛል። ይህ ለዋጃ አካባቢና ለመላው የራያ ቆቦ ግንባር ነዋሪዎች መልካም ድል ነው ማለት ነው። ለአማራ ቴሌቪዥን ለተጠናከረው ዘገባ ዘላለም አስፋው ነኝ። ዛታ ወረዳ ሀብተ ጊዮርጊስ አበይ ከወልቃይት ጠገዴ ዳንሻ። ስማቸው ሸቴ ከራያ አላማጣ። ወንዳጥር መኮንን ነኝ ለአማራ ቴሌቪዥን ተከዜ። አብዮት ከፋለ ሽራሮ። እናመጡ ያ ሆመሎ እናሞታፈሬ ያ ሆመሎ።